ከሆነ ዲቪ ሎተሪ ብዙ ሰው እንዳይደርሰው ከመጣቀምበት መንገድ ውስጥ አንዱ የፎቶ መስፈርት ማብዛት ነው። አብዛኛውን ሰው የሚጥሩበት የመጀመሪያው መስፈርት ፎቶ ነው ብል ማማት አይሆንብኝ። ምክንያቱም ተመልከቱ ይሄ ፎቶ የጓደኛዬ ፎቶ ነው እንዴት መስፈርቱን እንደማያሟላ ላሳያችሁ። ሲጀመር ፎቶ መጀመሪያ ከነበረው ስፋት 600 ፒክሰል በ600 ፒክሰል ሆኖ መቀየር አለበት። ሁለተኛው ከጭንቅላቱ ከላይ እስከ አገጩ ታች ድረስ ያለው ጠቅላላ ስፋቱ የፎቶውን ከ50 እስከ 69% መያዝ አለበት ይላል። እስኪ አስቡት አሁን እዚህ ላይ ማን ነው ቁጭ ብሎ ፐርሰንት ሲያሳላ የሚውለው? ሶስተኛውን ተመልከቱ ይሄን ፎቶ ዲቴል ወይም ፕሮፐርቲ የምንለው ውስጥ ገብቼ ባየው 7 ሜጋ ቢትስ ነው። ያ ማለት ከታዘዝነው ፎቶ 30 እጥፍ ትልቅ ነው ማለት ነው። በመቀጠል ፎቶ TFPNG ወይም ደግሞ GIF መሆን የለበትም መሆን ያለበት PNG ብቻ ነው ይላል። እና እንዴት ነው ይህን ሁሉ መስፈርት እያንዳንዱ ሰው ማሟላት የሚችል? ስለዚህ እነሱ የሚፈልጉት መስፈርት የሚያሟላና ህጋቸውን በደንብ ማክበር የሚችልላቸውን ሰው ነው ማለት። ለዛ ነው በጣም ብዙ ሰው ዲቪ ይሞላል ግን አይደርሰውም። አሁን ወደ መፍትሄው ነው የምወስዳችሁ። በጣም ብዙ ዌብሳይቶችን ለማየት ሞክሬያለሁ። ሶፍትዌሮችንም ካየኋቸው ብዙ አማራጮች ውስጥ ቀላሉና ለብዙ ሰው ይሆናል ብዬ ያሰብኳቸውን ሁለት ዌብሳይቶች ነው ማሳያለሁ። እነዚህን ዌብሳይቶች ተጠቅመን መስፈርቱን የሚያሟላ ፎቶ እንዴት መፍጠር እንደምንችል አሳያችኋለሁ። ክሮምስን ከፍት 3 ነጥብ ላይ በመንካት ዴስክቶፕ ሳይት የሚለውን ራይት ማድረጋችሁን እንዳትረሱ። የመጀመሪያው ጉግል ላይ ትሄዳላችሁ። btable.com ኢሜጅ ሪሳይዘር ብላችሁ ሰርች ታደርጋላችሁ። እንደምታዩት አፕሎድ ኢሜጅ የሚል አለ። እሱን ስነካ ወደ ኮምፒውተር ወይም ወደ ሞባይላችሁ ወስዳችኋል። ለዲቪ የሚሆነውን ፎቶ እንመርጥለታለን። አሁን እዚህ ላይ የምታዩት ነጭ ቦታ ምስሉ የሚቆረጥበት ቦታ ነው። ሁሌም መጠቀም ያለባችሁ ፎርሙላ ከወደ ጭንቅላታችሁ በኩል ትንሽ ክፍተት መኖር አለበት። ሌላውን ባለበት ተውታላችሁ። ከዛም በቀኝ በኩል ዊዝ የሚለው ቦታ ላይ 600 እንጽፋላችሁ። ሄት የሚለው ቦታ ላይም 600 እንጽፋላችሁ። በመጨረሻም ከስር ዳውንሎድ የሚለው እነካለን። እንደምታዩት ዳውንሎድ አድርጎ የተቆረጠውን ፎቶ ሰጥቶኛል። ነገር ግን አንድ ስቴፕ ይቀረናል። ይሄ ምንድነው? ምስሉን ከ240 ኪሎባይት በታች ማድረግና የመረጃ አይነቱን ደግሞ ጄፒጂ ማድረግ። ስለዚህ አሁንም ጉግል ላይ እንሄዳለን፣ አንድ ዌብሳይት እናስገባለን። ይሄ ዌብሳይት imageresizer.com ይባላል። ወደ ውስጥ ስንገባ በተመሳሳይ ፎቶውን እንዳስገባ ነው እየጠየቀኛለው። እዚህ ላይ እንዳትሸወዱ የምታስገቡለት ፎቶ አሁን 600 በ600 የቆረጣችሁለትን እንዲሁም ዳውንሎድ ያደረጋችሁትን ፎቶ ነው። እንደምታዩት ፎቶ ሲገባለት ኤዲት የማድረጊያ ቦታዎችን ያመጣልኛል። እዚህ ላይ የምታደርጉት ሁለት ነገር ብቻ ነው። ታርጌት ፋይል ሳይዝ የሚለው ቦታ ላይ 240 ብቻ ብላችሁ ጽፋላችሁ። በመቀጠል ከታች ሴቭ ኢሜጅ አስ የሚለው ቦታ ላይ ክሊክ በማድረግ ከሚመጡልን አማራጮች ውስጥ ጄፒጂ የሚለውን ትመርጣላችሁ። አሁን ጨርሳችኋል። ከስር ሪሳይዝ ኢሜጅ የሚለውን ክሊክ ታደርጋላችሁ። ትንሽ ፕሮሰስ ያደርግና ዳውንሎድ ኢሜጅ የሚል በተን ያመጣላችኋል። ዳውንሎድ ኢሜጅ የሚለውን ስነካ ፎቶአችን ዳውንሎድ ይሆናል። እንግዲህ ይሄ ፎቶ ነው ዲቪ እንዲደርሳችሁ ትልቁ ሚና የሚጫወተው። አሁን ያልኳችሁ ከከበዳችሁ ፎቶ ቤት ሄዳችሁ መስፈርቱን ንገሯቸውና አሁን ያልኳችሁን ሁለት ስቴፖች አልፏችሁ ሶስተኛው ስቴፕን ትሞክራላችሁ። አሁን ያልኳችሁ ግልጽ ከሆነላችሁ ግን ፎቶ ቤት ብትነሱ እንኳን አሁን ያልኳችሁን ስቴፕ በራሳችሁ ስሩት። በመጨረሻ የምናደርገው አሁን ያስተካከልነው ፎቶ ለዲቪ ሎተሪ ይሆናል አይሆንም የሚለውን ኦንላይን ማየት እንችላለን። እሱ ለማድረግ አሁንም ጉግል ላይ ዲቪ ሎተሪ ፎቶ ቼከር ብላችሁ ሰርች ታደርጋላችሁ። አንደኛ ላይ የሚመጣላችሁ ውስጥ ትገባላችሁ። አፕሎድ ዩር ፎቶ ቱ ቼክ ኢት ይላችኋል። እሱን በመንካት አሁን አስተካክላችሁ የጨረሳችሁትን ፎቶ ታስገቡለታላችሁ። እንደምታዩት ሁሉም ላይ ራይት አድርጓል። ይሄ ማለት ሁሉንም መስፈርት በትክክል አሟልታችኋል ማለት። ምናልባት ትክክል ካልሆናችሁ እንደዚህ ወይም ደግሞ እንደዚህ አይነት መልእክት ልታዩ ትችላላችሁ። ብዙ ሰው የሚያሳያችሁ የዲቪ ሎተሪ ዌብሳይት ላይ ያለው የፎቶ ማስተካከያ በጣም ብዙ ውስንነቶች አሉበት። ከሰራላችሁ እሱ ላይ ሞክሩ። እኔ ግን እሱ እንድትጠቀሙ አልመክርም። ስለዚህ የዛሬ ቪዲዮ ይሄ ነበር። ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ከተመቻችሁ ኮሜንት ላይ ታምሳፕ። ሲዙድ ሜክስ ነበርኩ። ባባይ